የተከበራችሁ በአለም ዙሪያ የምትገኙ የሰሞነኛ ምጥን ቤተሰቦች በያላችሁበት ሰላምና ጤናችሁን እየተመኘን እንደተለመደው ለእናንተ ይመጥናሉ ያልናቸውን መረጃዎች ከሽነን የምናቀርብበትን ምጥን ይዘንላችሁ መጥተናል። ለዛሬ በአራት አበይት ጉዳዮች ላይ ትኩረት አድርገን መረጃዎችን ለእናንተ እናደርሳለን። በቅድሚያ ያሸባሪው ህዋት አመራር ተክለ ብርሃን ወልደ አረጋይ ከቲኤምኤች ጋር ሰፋ ያለ ቆይታ አድርጎ ያወጣውን መረጃ የምንነግራችሁ ይሆናል። ቀጥለን የዓለምን ህዝብ ትኩረት ከሳቡ አራት ሰዎች መካከለ ጠቅላይ ሚኒስትር አብይ አህመድ አንዱ ስለመሆኑ አልጀዚራ የሰራውን ዘገባና የቱርካዩን የፖለቲካ ተንታኝ አዲስ መረጃ ወደናንተ እናደርሳለን። በመጨረሻም ወያኔ ከደቡብ ጎንደር አከርካሪው ተሰብሮ መባረሩን ተከትሎ ሳማንታ ፓወር ያስተላለፈችውን አስቂኝ መልእክትን እናግራቻለን። ታዲያ እናንተ መረጃዎቹን ከወደዳችሁ ላይክ በማድረግ እስከ መጨረሻው አብራችሁን ሆኑ ይያልን ወደ መረጃዎቹ እንሄዳለን። በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት በህዳር ወር ላይ በአሸባሪው ህዋት ላይ ድልን ከተቀናጀ በኋላ ትግራይ በግዚያዊ አስተዳደር እንድትመራ መወሰኑ ይታወሳል። ይሄ ግዚያዊ አስተዳደር የተባለው ቡድን ግን የጠቅላይ ሚኒስትሩ ግንባር ቀደም ስህተት እንደሆነ ከዚህ ቀደም ብዙዎች ሲናገሩ ይደመጣሉ። ዛሬ ከትግራይ ሚዲያ ሃውስ ያገኘነው መረጃ ይሄንን ያጠናከረና የጠቅላይ ሚኒስትር አብይ አህመድን ስህተት ያጎላ ሆኗል። ያሸባሪው ድምጽ የሆነው ትግራይ ሚዲያ ሃውስ በዛ ሬውለት አንድ እንግዳ ይዞ መጥቶ ነበር። ይሄ እንግዳ ያወጣው አስገራሚ መረጃም እኛ ተከሽኖ በሚቀርበው ምጥናችን የመጀመሪያ አድርገነዋል። ዛሬ ላይ በአብይ እየተመራ ያለው መንግስት ከትላንት ስህተቱ መማር እንጂ ስህተት መድገም እንደሌለበት እየተነገረ ይገኛል። ያሸባሪው ህዋት አመራር ተክለ ብርሃን ወልደ አረጋይ ከቲኤምኤች ጋር ሰፋ ያለ ቆይታ አድርገዋል። በዚህ ቆይታው በመቀሌ ምን ሲካሄድ እንደነበር ይፋ አድርጓል። ከፍተኛ አመራሮችና ቁስለኞቻችን መቀሌ የሚገኘው አይደር ሆስፒታል እንዲሁም ማይጨው ሆስፒታል እንዲታከሙ አድርገናል ሲል ወልደ አረጋይ ለቲኤምኤች ተናግሯል። የተለያዩ የመረጃ ምንጮች በተለይም ደግሞ ግዕዝ ሚዲያ በተደጋጋሚ በዶክተር ሙሉ ነጋ የሚመራ የትግራይ ግዚያዊ አስተዳደር የጁንታ ተባባሪ ነበር ሲሉ ሲያጋልጡ እንደነበር ይታወሳል። ያሸባሪው ህዋት አመራር ተክለ ብርሃን ወልደ አረጋይም ይሄን ነው ያረጋግጡት። በዶክተር ሙሉ ነጋ የተሾመው የትግራይ ጤና ቢሮ ኃላፊ የነበረ ዶክተር ፋሲካ ቁስለኞች ብቻ በማሳከም አይደለም ያገዛቸው፣ ከዚህ ባለፈም የኮሮና ክትባት ወደ በረሃ ልኳል። የጁንታው ታጣቂ የሚጠጣ ንጹህ ውሃ ላያገኝ ስለሚችል በኮሌራ እንዳይታመሙ በአይዲፒ ሰበብ ከውጭ ክትባት እንዲገባ አድርጓል። እንዲሁም ሞባይል ክሊኒክ እንዲከፈቱ በማድረግ ጁንታው እንዲጠቀም አድርጓል። ይህ ሁሉ ውለታ ለጁንታ ሰርቶ በመጨረሻም ዶክተር ፋሲካ መቀለ ቀርቷል። የአሸባሪው ህዋት አመራር ተክለ ብርሃን ወልደ አረጋይ ከቲኤምኤች ጋር ባደረገው ኢንተርቪው ሌላ ከተናገረው ሚስጥር ውስጥ የትግራይ ገበሬ የጁንታ ቁስለኛ መደበቁና ገበሬው ለጠላት ኢንፎርሜሽን ባለመስጠት ቢታሰር እንኳን ሚስጥር አያወጣም ነበር ብሏል። በግልባጭ ግን ለኛ የጠላት እንቅስቃሴ ይነግረን ነበር ብሏል። ባለፉት ወራት በዶክተር ሙሉ ነጋ ከተሾሙ የትግራይ ጊዜያዊ አስተዳደር ኃላፊዎች ግማሾቹ መቀሌ ቀርተዋል። በመቀሌ የቀሩ በዶክተር ሙሉ ነጋ ከተሾሙ የትግራይ ጊዜያዊ አስተዳደር የክልል ካቢኔዎች ውስጥ ዶክተር ፋሲካ የጤና ቢሮ ኃላፊ፣ አቶ ቴዎድሮስ የሲቪል ሰርቪስ ኃላፊ፣ አቶ ካህሳይ የፋይናንስ ቢሮ ኃላፊ፣ አቶ ዮሴፍ የንግድ ቢሮ ኃላፊ፣ አቶ መንገሻ የኮንስትራክሽንና ትራንስፖርት ቢሮ ኃላፊ፣ ወይዘሮ አስቴር የትምህርት ቢሮ ኃላፊ፣ አቶ ሰለሞን የውሃ ቢሮ ኃላፊ፣ ወይዘሮ እቴነሽ የኮሚኒኬሽን ቢሮ ኃላፊ እንዲሁም አቶ ሰለሞን የቤቶች ኤጀንሲ ኃላፊ፣ አቶ ካህሳይ ብሩ የትግራይ ቲቪ ዳይሬክተር ይገኙበታል። ታዲያ በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት ከትላንት ስህተቱ መማር እንጂ ስህተት መድገም የለበትም የኛም መልእክት ነው። እናንተስ ምን ትላላችሁ? አስተያየታችሁ አይለየን። በሁለተኛው ምጥን መረጃችን የዓለምን ህዝብ ትኩረት ከሳቡ አራት ሰዎች መካከል ጠቅላይ ሚኒስትር አብይ አህመድ አንዱ ስለመሆኑ አልጀዚራ የሰራውን ዘገባ ወደ እናንተ እናደርሳለን። አልጀዚራ የዜና ውድድር በሚል ርዕስ የሚያዘጋጀው ሰሞነኛ አራት አስደናቂ ክስተቶችና የህዝብን ትኩረት ያገኘ ደረጃ እየሰጠ ያቀርባል። የዓለምን ትኩረት ከሳቡ አራት ክስተቶች መካከል የጠቅላይ ሚኒስትር አብይ አህመድ የቱርኩ ጉብኝት አንዱ ሆኗል። መረጃው የሱሌይማን አብደላ ሲሆን እኛም የምጥና
ዝግጅታችን ሁለተኛ ላይ አድርገናል። የአብይ አህመድ ጉብኝትና በህዝብ ዘንድ የተሰጠው ትኩረት አንደኛ ደረጃን ይዞ የአልጀዚራ እንግዳው ሆኖ አመሽቷል። ወትሮም የምዕራቡን ዓለም ፖለቲካ ከግብጽ ያነካኩ ዜናን አጣጥመው ማቅረብ የሚወዱት የአልጀዚራ ፈቀላጤ ጋዜጠኞች ሰፋ ያለ ሽፋን እንዲኖረው ከበሳሉ ቱርካዊ የፖለቲካ ነብይ አብዱል ቃድር መሐመድ ጋር አቀርበውታል። የአብይ የቱርክ ጉብኝት እጅግ አስደናቂ ነበር። የኤርዶጋን ሞቅ ያለ አቀባበል ለብቻው ዓለም አይኑን በኢስታንቡል ጎዳና ላይ ልቡን በኢትዮጵያ ጠቅላይ ሚኒስተር ላይ ሰፍ ብሎ እንዲያሰላስል አድርጎታል። የፖለቲካ ሊቁ አብዱል ቃድር ከአልጀዚራ ጋዜጠኛ የሚመጣለትን ጥያቄ ረጋ ብሎ ሰዎች ልብ ውስጥ ጠብ እያለ በሚወርድ አነጋገር እንደ ጉድ ተነትነዋል። ጠቅላይ ሚኒስተር አብይ ወደ ቱርክ መምጣቱ የመካከለኛው ምስራቅና የአፍሪካን ፖለቲካ ትኩረት አስቀይሯል። ኤርዶጋን እወደዋለሁ ከሚሉት ከኳታሩ አሚር ሸህ ተሚም በላይ ለአብይ አህመድ ደማቅ አቀባበል አድርጎለታል ብሏል። ኢስታንቡል እንግዳ መምጣቱን ያወቀችው ሰማይዋ በደመና የተሸፈነ፣ መሬቷ በትንሽ ቅዝቃዜ የታጀበ፣ ጎዳናዎቿ በጥቁር ፈረሶች አናት ላይ መሃሉን በኮኮ የቃኘ፣ ማሰሪያውን አረንጓዴ፣ ቢጫ፣ ቀይ ቀለም ያደረገ ለፈረሶቻችን ጭምር እንግዳ ባንዲራ ስታይ ነው። አብይ አህመድ አስደናቂ መሪ ነው። አመጣጡ ድንገት አይደለም። ኤርዶጋን እንግዳው ሊያደርገው ሲያስብ የ125 ዓመት የቆየ የዲፕሎማሲ ግንኙነት መሰረት ያደረገ ኢትዮጵያ የቱርክ ስትራቴጂካዊ አጋር እንደምትሆን ታስቦ ነው። በነገራችን ላይ ቱርክ በዓለም ደረጃ ለመጀመሪያ ጊዜ ኤምባሲዋን የከፈተችው ኢትዮጵያ ነው። ዶክተር አብይ ከስምምነቱ በኋላ ኢትዮጵያና ቱርክ የ125 ዓመት የዲፕሎማሲ ግንኙነት አዲስ ምዕራፍ ጀምረዋል ብለዋል። ተንታኙ ቀጠለና ቱርክ በኢትዮጵያ ላይ አንዣቦ ያለውን ከውጭና ከውስጥ የተባበረ የጠላት አቀማመጥ፣ የድንበርና የናይል የፖለቲካ ቀውስን ከኢትዮጵያ ጎን ሆና እነዚህን ችግሮች ለመፍታት ከፍተኛ ሚና ሊኖራት ይችላል። ምክንያቱም ቱርክ በአዘርባጃንና በአልማኒያ ያደረገችውን የግጭት አፈታት ይመሰክራል። ይህ የኢትዮጵያና የቱርክ ወታደራዊ ስምምነት ለትግራይ ሽምቅ ተዋጊዎች እጅግ ጎጂና ለትግላቸው ተስፋ አስቆራጭ ያደርገዋል። ምክንያቱም የቱርክ ፕሬዝዳንት ኤርዶጋን በግልጽ ያለው በትግራይ ያለው ሁኔታ በዚሁ ከቀጠለ በቀጠናው ኃይለኛ ኢኮኖሚያዊና ማህበራዊ ችግር ሊፈጥሩ እንደሚችል ስጋታቸውን ገልጸዋል። ከዚህ ሌላ የወታደራዊ ስምምነቶች ናቸው። የቱርክ መሳሪያዎች ኢትዮጵያ ላይ ንግስናን አስበው ይሆናል። ኢትዮጵያ በታሪኳ ከቱርክ አንድም ቀን የጦር መሳሪያ ገዝታ አታውቅም። አሁን ግን ለመታጠቅ የፈለገች ይመስላል። የአብዱል ቃድር መልስ ነው። ጥያቄ፣ ጋዜጠኛው ምን አይነት መሳሪያ እንደምትገዛ የምታውቀው ነገር አለህ? ሲል የጠየቀ ሲሆን አብዱል ቃድር አይ የጦር መሳሪያን በተመለከተ ምንም የማውቀው ነገር የለም፣ ኢት ኢዝ ሚሊተሪ ሴክሬት በማለት የአሸባሪውንም ሆነ ግብጽን ወሽመጣቸውን ሰብሯል። ድል ከኢትዮጵያ ጎን ነች እያለን እንሄዳለን። በቀጣዩ መረጃችን ብዙዎች ኢትዮጵያውያን ጭራቋ የሚሏት ሳማንታ ፓወርን እናገኛለን። ሳማንታ ባልተለመደ ሁኔታ ጠበቃ ስትቆምላት የነበረው ህወሓት በትችት ናዳ ወርዳበታለች። በአስቸኳይ ከአማራና አፋር ክልልም እንዲወጣ በትዊተር ገጿ ላይ ገልጻለች። የህወሓት ታጣቂዎች ከአማራና አፋር ክልሎች በአስቸኳይ እንዲወጡና ግጭቱን ከማባባስ እንዲታቀቡ የአሜሪካ መንግስት የሚያደርገውን ጥሪ መቀጠሉን ነው የዩናይትድ ስቴትስ ዓለም አቀፍ ልማት ተራድኦ ድርጅት ዩኤስኤድ ዋና አስተዳዳሪ ሳማንታ ፓወር የምትገልጸው። ዩኤስኤድ እና ዋና አስተዳዳሪዋ ሳማንታ ፓወር ማምሻውን በትዊተር ገጻቸው ባስተላለፈችው መልእክት የህወሓት ኃይሎች ጥቃት በከፈቱባቸው የአማራና የአፋር ክልል አካባቢዎች ለተፈናቀሉ 136,000 በላይ ሰዎች ድርጅታቸው ድጋፍ ማድረስ መጀመሩን አስታውቀዋል። ዋና አስተዳዳሪዋ አክለውም የአሜሪካ መንግስት የህወሓት ታጣቂዎች ከጠባጫሪ ተግባራቸው እንዲታቀቡ እንዲሁም ከአማራና ከአፋር ክልል በአስቸኳይ ለቀው እንዲወጡ ጥሪ ማቅረቡን እንደቀጠለም አስታውቀዋል። የህወሓት ታጣቂዎች እየፈጸሙት ያለው ተግባር ግጭትን ከማባባስና የኢትዮጵያ ህዝቦችን ስቃይ ከማራዘም የዘለለ ፋይዳ እንደሌለውም አስታውቀዋል። ይህንን የሳማንታ ፓወር ጥያቄ የሰሙ ኢትዮጵያውያን ታዲያ በበጎ አልተቀበሉትም። ሳማንታ ፓወር ፋሽስት ወያኔ ከደቡብ ጎንደር አከርካሪው ተሰብሮ መባረሩን ተከትሎ እኛ ውጡ ብለናቸው ወጡ ለማለት እግሬ አውጪኝ ብሎ እየፈረጠጠ ላለው ለፋሽስቱ ወያኔ
ወያኔ ከአማራና አፋር ክልሎች እንዲወጣ ጥሪ ማስተላለፏ ዛሬም እያስተቻት ይገኛል። ሳማንታ ፓወር በየመግለጫዋ አማራን ከርስቱ ከወልቃይት ይውጣ ያለች ስትጣራ እንዳልከረመች ሁሉ ዛሬ ያንን ሳታነሳ ፋሽስት ወያኔ አከርካሪው ተሰብሮ ከደቡብ ጎንደር መባረሩንና እየፈረጠጠ መሆኑን ስታውቅ ለፋሽስት ወያኔ ብቻ ህዋት ከአማራና ከአፋር ክልሎች በአስቸኳይ ይውጣ የሚል ጥሪ ማቅረቧ እኛ ውጡ ብለናቸው ወጡ ለማለት ከመፈለጓ ባሻገር ፋሽስት ወያኔም አሜሪካ ውጡ ስላለችን ወጣን በሚል ሰበብ ሽንፈቱን እንዲሸፍን ለማድረግ ታስቦ ነው። ነቄ ብለናል ብለዋል በርካቶች። የዩኤስኤድ ዋና አስተዳዳሪዋ ሳማንታ ፓወር ከሳምንታት በፊት ኢትዮጵያን ጨምሮ በምስራቅ አፍሪካ ሀገራት ጉብኝት ማድረጋቸው የሚታወስ ሲሆን በጉብኝታቸው ወቅትም የአማራ ኃይል ከወልቃይት፣ የኤርትራ ኃይል ከኢትዮጵያ እንደዚሁም የህወሓት ኃይሎች በአስቸኳይ ከአማራና አፋር ክልሎች እንዲወጡ ማሳሰባቸው እንዲሁም ድጋፎችን ለሚፈልገው የትግራይ ህዝብ ማድረስ ካስፈለገ ሁሉም አካላት ግጭቶቹን ሊያቆሙ ይገባል ማለታቸው አይዘነጋም። የኢትዮጵያ የህዝብ ተወካዮች ምክር ቤት በአሸባሪነት የፈረጀው ህወሓት መንግስት የተናጠል ተኩስ አቁም ማወጁን ተከትሎ በአፋርና አማራ ክልሎች ላይ ጥቃት መክፈቱ እየታወቀ ዝም ተብሎ ዛሬ ላይ ሲወቀጥ ድምፅ ማሰማት ብዙዎችን አስገርሟል። እኛም የዛሬው መረጃችን ይህን ይመስላል። ሀሳብ አስተያየታችሁ አይለየን ውድ የምጥናችን ቤተሰቦች። እስከዚህ ደቂቃ አብራችሁን ስለሆናችሁ እናመሰግናለን። የዛሬውን ምጥን እጥር ምጥን አድርገን በዚህ አበቃን። በቀጣይ ጥንቅር እስክንገናኝ ድረስ ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ። በቸር ቆዩን።